ሰላም ጤና ይስጥልን ውድ የቻናችን ቤተሰቦች፣ እንደምን አላችሁ? እንደምንሰነበታችሁ? እንደምንሰማችሁ? ሁሉ ሰላም፣ ሁሉ አማን። ዛሬ እስኪ አዲስ ሌተር እና ስቂኛን ነገር እየላችሁ ቀርብ ያለው አብራችሁ እንድትቆዩ ጋብዛችኋለሁ። መልካም ቆይታ። ክብር ምስኪን ስምህም አለበት ደመቀ። እሺ ደመቀ፣ በሀገራችን እንዲሁም በዓለማችን ላይ በጣም አሳሳቢና አነጋጋሪ የሆነ የቆየው ጉዳይ የኮሮና ቫይረስ በሽታ ነው እና ስለሱ ምን ያህል ግንዛቤ አለ? ማይኔ የራስን ለመጠንቀቅ የምታውቀው ነገር ስለዚህ በሽታ እየሰማኸው ለጥንቃቄ የምታደርገው ነገር? አዎ፣ ሳሙና አጃክስ ሶስት ጊዜ ታጠብ ነው የተባላለ። ይሄ እየታጠበ ነው አለ ነው። አዎ። እና ደግሞ እኔ በራሴ በኩል ባለትዳር ነኝ፣ ልንገርሽ አይደለ? ሴቶች እንደበዛ እናውቃለን። አዲስ አበባ ሴቶች በዝተዋል። ግን አንድ ሰው ጋር አንድ ሰው ከአንድ ሰው ጋር ነው የተባለ ነው። ስለዚህ ሰዎች የተማሩት እንዳልተማረ እያበላሻሉ አሉ ሀብታሞች። ከዛ ውጭ ነው የለበትም። አሁን እስካሁን ድረስ እግዚአብሔር ይመስገን በቃ ንጹህ ነኝ። እሺ፣ ብዙ ኢትዮጵያውያን ይሄ በሽተኛ እንደማያጠቃ ይናገራሉ እና ኢትዮጵያውያንን ይሄ በሽታ የሚያጠቃ ይመስላል? አይመስልም። የራሱን መጠንቀቅ የራሱ ጉዳይ ነው። አንድ ሰው እንጂ ኢትዮጵያውያንን አያጠቃም። ኢትዮጵያ ውስጥማ በሽታ ብዙ በሽታ አለ አውቃለሁ። እሱ ይህን ደግሞ መጠንቀቅ የማን ነው? ባለቤቱ ነው። ባለቤቱ ነው። አዎ። እሺ፣ አንተ የምታደርገው ቅድመ ጥንቃቄዎች ምንድን ነው? ይሄ በሽታ ወደ አንተ እንዳይመጣ ወይም ለሌላ ሰው ላለማስተላለፍ ኮንዶም መጠቀም በቃ ከፈለኩ ማለት ነው። እሺ፣ ምናልባት መጨረሻ የምታስተላልፈው መልእክት ካለ? በቃ ነገርኩሽ፣ ሶስት ኮንዶም ደርቤ ማድረግ እችላለሁ የፈለግኩን ማለት ነው። አለ ኮንዶም ደግሞ መጠቀም በራሱ ጊዜ በሽታ ተፈጠረ ማለት ነው። አመሰግናለሁ። መና ትርፉኛ ክደርሶ ጸብለ መጫር የኔ እናንተ ጉዳይ በአደራዳሪ ነው። መች እንደዚህ ቋጫል ብራለ